እናነሳው ወደ አውሮፓ ስናቀና ትናንት የተደረጉ የሊግ ውጤቶች ነው። በ17ኛ ሳምንት የእንግሊዝ ፕሪሚየር ሊግ ትናንት ሊቨርፑል ወደ ሴንት ሜሪ ስቴዲየም አምርቶ በሳውዝሃምተን 1-0 በሆነ ውጤት ተሸንፏል። ዳኒንግስ የቀድሞ ክለቡ መረብ ላይ ኳስን ከመረብ አገናኝቷል። ይህን ውጤቱን ተከትሎ ሊቨርፑል አሁንም በሊጉ መሪ ነው። ነገር ግን ከታች ያሉት ማንቸስተር ዩናይትድ እንደዚሁም ደግሞ ከዛም በተጨማሪ ማንቸስተር ሲቲ ጥሩ የሚባል ብቃት ላይ ነው የሚገኙት። ቀጣይ ጨዋታዎችን የሚያሸንፉ ከሆነ ሊቨርፑልን የሚበልጡበት እድል ይኖራል። እዚህ ጨዋታ ላይ አንዳንድ ሀሳቦችን በኋላ ላይ እናነሳለን። ውጤቶችን ለመጥቀስ ያክል በስፔን ላሊጋ 17ኛ ሳምንት በኢስታዲዮ ሜስታያ ቫሌንሲያ ከካዲዝ ያደረጉት ጨዋታ 1-1 ተፈጽሟል። 58ኛው ደቂቃ ላይ አንቶኒ ሎዛኖ ለካዲዝ ግብ አስቆጥሮ ነበር። ነገር ግን ማክሲ ጎሜዝ ለቫሌንሲያ 79ኛው ደቂቃ ላይ ግብ አስቆጥሮ 1-1 በሆነ ውጤት ጨዋታው ተጠናቋል። የግራሲያ ቡድን ቫሌንሲያ ዘንድሮ በርካታ ችግሮች እንዳሉበት እየተመለከትን የምንገኘው ወሳኝ ተጫዋቾች የነበሩት ዳኒ ፓሪሆ፣ ፍራንሷ ኮከለን የመሳሰሉ ተጫዋቾች ከክለቡ እንዲወጡ አድርገው ነበረ። በስፔን ላሊጋም ዘንድሮ 17ኛ ደረጃ ላይ ይገኛሉ። 17 ጨዋታዎችን አድርገው 16 ነጥብ። ከታች ያሉት ኤልቼ፣ ኦሳሱና 15 እና 16 ጨዋታዎችን ያደረጉት። ስለዚህ ቀጣይ የሚያደርጓቸውን ጨዋታዎች ማሸነፍ የሚችሉ ከሆነ ቀሪ መርሃ ግብሮቹን የነ ፒተር ሊም አስተዳደር ብዙ ጥያቄ የተነሳበት ነው የሚገኘው። ምናልባት ቫሌንሲያ እንዳይወርድ የሚያሰጋም ይመስላል። የእንግሊዝ ፕሪሚየር ሊግ ጉዳይን ስናነሳ ቅድም ያነሳነው ውጤቱን የጠቀስነው አንዳንድ ሀሳቦች እናንሳበት። እንዳነሳ ነው የራልፍ ሀዘል ሁትል ቡድን 1-0 ረቷል። ሁለቱ አሰልጣኞች ጀርመን ላይ አብረው ሰርተዋል። የሚከተሉትን መንገድ ብዙ የሚቀራረብ ነው። በሌስተር ሲቲ ቅዱሳኖቹ ሳውዝሃምተኖች 9-0 በሆነ ውጤት ተሸንፈው እንደነበረ ይታወቃል። ና ከዛ በኋላ አሰልጣኙን ታግሰው ለዚህ የተሻለ ብቃት እንዲደርስ ከፍተኛ ጥረት አድርገው ነበረ። ትናንት በነበረው ጨዋታ ሊቨርፑል ያለ ተፈጥሯዊ የመሀል ተከላካይ ነው የተጫወተው። ጆርዳን ሄንደርሰን እና ፋቢንሆን አሰልጣኝ የርገን ክሎፕ አጣምረው በተከላካይ መስመር ተጠቅመዋል። የሳውዝሃምተን ተጫዋቾች እነዚህ ሁለት ተጫዋቾች በፍጥነታቸው የሚታወቁ ባለመሆናቸው እነሱ የሚተዉትን ክፍተት በመልሶ ማጥቃት ለመጠቀም ጥረት አድርገው ተሳክቶላቸዋል። ቲያጎ አልካንታራ ከጉዳት መልስ ትናንት የተከላካይ አማካኝ ቦታ ላይ ተሰልፎ ነበር። አሊሰን ቤከር ከዚህ አስቀድሞ በምናውቀው ብቃቱ ላይ አልነበረም። ግቡ ሲቆጠር ታይሚንጉ ወይም የሰዓት አጠባበቁ ልክ አይመስልም። ያን ቫለሪ እንደዚሁ መጥቶት ከመስመር ላይ ጆርዳን ሄንደርሰን ያወጣው ኳስ በተመሳሳይ የአሊሰን ስህተት የነበረበት ሁኔታ ነበረ። ብዙ ሊቨርፑል የተቸገረበት ጨዋታ ነበረ። ጨዋታው እንግዲህ እንዳነሳነው 1-0 በሆነ ውጤት ተጠናቋል። ሳውዝሃምተን በኩል ተከላካዮቹ ጥሩ የሚባል ጥምረት ነበራቸው። ጃክ ስቴፈንስ፣ ያን ቤድናሬክ፣ ከዛ በተጨማሪ ካይል ዎከር ፒተርሰን የመሳሰሉ ተጫዋቾች ነበሩ። ስቱዋርት አርምስትሮንግ እና ሙሳ ጄኔፖም በተለይም ሊቨርፑል ሁለቱ መስመር ተጫዋቾች ትሬንት አሌክዛንደር አርኖልድ እና ከዛም በተጨማሪ አንድሬ ሮበርትሰን ትተው የሚሄዱትን ቦታ በመጠቀም የተሻለ እድል ፈጥረዋል። በትናንትናው ጨዋታ ሊቨርፑሎች የግብ እድሎችን መፍጠር ችለው ነበረ። እነዚያ የግብ እድሎች ግን ኢላማቸውን የጠበቁ አይደሉም። ፍሬዘር ፎርስተርን ያስጨነቁ ሙከራም ማድረግ አልቻሉም። ሞሐመድ ሳላህ እና ሮበርቶ ፈርሚኖ በትናንቱ ጨዋታ ምንም ኢላማውን የጠበቀ ሙከራ ማድረግ አልቻሉም። ይህ ማለት ደግሞ ሊቨርፑል ምን ያክል እንደተቸገረ ያሳያል። በጨዋታው ካይል ዎከር ፒተርስ ሳዲዮ ማኔን ጠልፎት ፍጹም ቅጣት ምት ይገባናል ብለው ነበረ። ነገር ግን አንድሬ ማሪነር ጨዋታውን አስቀጥለውታል። አሰልጣኝ የርገን ክሎፕም ከጨዋታው በኋላ መበሳጨታቸውን ተናግሯል። ለሌሎች ክለቦች ሲሆን የሚሰጡ ፍጹም ቅጣት ምቶች እኛ ላይ ሲደርሱ ይከለከላሉ በማለት ጎረቤታቸው፣ ተቀናቃኛቸው ማንቸስተር ዩናይትድን በሀሳብ ሸንቁጥ አድርገዋል። በትናንትናው ጨዋታም ከጨዋታውም በኋላ ሲናገሩ 4 ዓመት ተኩል በአንፊልድ በነበረኝ ቆይታ ካገኘሁት የፍጹም ቅጣት ምት ማንቸስተር ዩናይትድ ባለፉት 2 ዓመታት ያገኙት ፍጹም ቅጣት ምት ይበልጣል ብለው ትናንት ከፍተኛ ተቃውሟቸውን በዳኛው ላይ ሰንዝሯል። ራልፍ ሀዘን ሁትል ጨዋታው ሲጠናቀቅ በጉልበታቸው ተንበርክከው ሲያለቅሱ ተመልክተናልና ከጨዋታው በኋላ ምንድን ነው ያስለቀሰው ተብለው ሲጠየቁ አይ አይኔ ላይ የነበረው እንባ የንፋስ ነው እንጂ እኔ ብዙ ለማልቀስ ፈልጌ አይደለም ብለዋል። ነገር ግን ልጆቹ የሚችሉትን በሙሉ ማሳየት ማድረግ ችለዋል። ያም የሚያኮራ ነው። ይህንንም ስመለከት ደስተኛ ነው
ነበር ኩኝ በማለት ሐሳባቸውን ሰጥቷል ባለፉት 5 ጨዋታዎች ሳውዛምተን አላሸነፈም ነበር ከተከታታይ አላሸናፊነት ጉዞ በኋላ ወደ አሸናፊነት መስመሩ የገባበት ነው ሊቨርፑል ተከታታይ 2 ጨዋታዎች ላይ ግብ ሳያስቆጥር የወጣበት ጨዋታም ሆኗል ይህ ማለት ደግሞ ከግንቦት 2018 በኋላ ለመጀመሪያ ጊዜ ነው እስከ 75ኛው ደቂቃ ኢላማውን የጠበቀ ሙከራ ማድረግ አልቻለም ነበር ሊቨርፑል ይህ ደግሞ የሆነው ከ2015 ታሳሶር በኋላ ለመጀመሪያ ጊዜ ነው ስለዚህ ሊቨርፑሎች በብዙ መመዘኛ ወርደው የታዩበት ጨዋታ ነበር ባለፉት 5 ጨዋታዎች ሊቨርፑል ሳውዛምተንን ያሸነፈ ነበር ሲጓዝ የነበረው ትናንት ግን ማሸነፍ የቻለው ሳውዛምተን ሆኗል ሊቨርፑል የተቸገረበት ጨዋታ ሆኖ ነው ያለፈው ዋርድ ፕሮስ በትናንቱን ጨዋታ ድንቅ የሚባል ብቃቱን አሳይቷል ዳኒንግስ ላስቆጠረው ግብ አመሻሽቶ ያቀበለው እሱ ነው ዳኒንግስ ደግሞ ትናንት ያስቆጠረው ግቡ 50ኛ የፕሪሚየር ሊግ ግቡ ለሳውዛምተን ሆኖ ነው የተቆጠረው የእንግሊዝ ሊግ ካፕ የግማሽ ፍጻሜ ጨዋታ ምሽት ይኖራል ብሬንፎርድ ከቶተናም በቶተናም ስፐርስ ስቴዲየም ምሽት 4 ሰዓት ከ45 ጨዋታቸውን ያደርጋሉ የቶማስ ፍራንክ ቡድን ዘንድሮም ጥሩ የሚባል ብቃት እያሳየ ነው የሚገኘው በሻምፒዮንሺፑ 5 ተከታታይ ጨዋታዎች ላይ አልተሸነፈም አሰልጣኝ ጆዜ ሞሪኖ ደግሞ በቶተናም አሰልጣኝነት የማከናውነው ትልቁ መርሃ ግብር ነው ብሏል ከ13 አመታት በፊት ነበር ቶተናም ለመጨረሻ ጊዜ የሊግ ካፕ ዋንጫን አሸንፎ የነበረው ያን አሰልጣኝ ሁዋን ዲ ራሞስ ነበሩ ቼልሲን በውድጌት ግብ አሸንፈው 2008 ላይ ሻምፒዮን ከሆኑ በኋላ ምንም አይነት ዋንጫ አግኝተው አያውቁም ዳንኤል ሌቪም አሰልጣኝ ጆዜ ሞሪኖን ያመጡት በዋነኝነት ይህ ቡድን ምንም የቀረው ነገር የለም ከዋንጫ ጋር የሚያገናኘው ሰው ብቻ ነው ብለው አሰልጣኝ ጆዜ ሞሪኖን አምጥተው ነበር ስለዚህ ይህንን ዋንጫ ለማግኘት ዛሬ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚጠበቀው ወደ ፍጻሜውም ለመግባት ከቼልሲ እንደዚሁም ከማንቸስተር ዩናይትድ ጋር ማሸነፍ ይችላል የካራባው ዋንጫ ወይም የእንግሊዝ ሊግ ካፕ ዋንጫን አሁን 3ኛ ዋንጫቸውን ከ3ኛ ክለብ ጋር ለማሳካት ጆዜ ዛሬ ግማሽ ፍጻሜ ጨዋታቸውን ያደርጋሉ ማት ዶሆርቲ በጨዋታው በቅጣት ምክንያት አይሰለፍም ከሊድስ ጋር በተመለከተው የቀይ ካርድ ምክንያት ጆቫኒ ሎቼልሶና ጋሪት ቤል በጉዳት ምክንያት ዛሬ እንደማይሰለፉ ታውቋል ሌላኛው የግማሽ ፍጻሜ የእንግሊዝ ሊግ ካፕ ጨዋታ ነገ ምሽት 4 ሰዓት ከ45 ማንቸስተር ዩናይትድን ከማንቸስተር ሲቲ የሚያገናኘው ይሆናል ዊሊያም ሳሊባ በውሰት ውል ከአርሰናል በመልቀቅ ወደ ኒስ እንዳመራ አርሰናል ይፋ አድርጓል እንደሚታወቀው ይህ ተጫዋች በ2019 ነበር በ27 ሚሊዮን ፓውንድ ከሌላኛው የፈረንሳይ ክለብ መጥቶ የነበረው ነገር ግን በአርሰናል ያመጡት አሰልጣኝ ኡናይ ኤመሪ ካላፊነታቸው ተሰናብቷል አሰልጣኝ ሚኬል አርቴታ ደግሞ በተጫዋቹ ብዙ ምነት ያለው አይመስልም አንድ ተጨማሪ ግማሽ የውድድር አመት ልምድ አግኝቶ እንዲመጣ ወደ ፈረንሳይ እንደላከው ተነግሯል በአርሰናል ውስጥ እነ ፓብሎ ማሪ ከዛ በተጨ ሮብ ሆልዲንግ ጋብሪኤልና ሙስጣፊን የመሳሰሉ ተጫዋቾች አሉ ስለዚህ ብዙ የመሰለፍ ድል የሚያገኝበት ሁኔታ ስለማይኖር ልምድ አግኝቶ እንዲመጣ ከክለቡ እንዲወጣ አድርገውታል ኤዱ ጋስፐር የአርሰናል ሐላፊም በአርሰናል የተሻለ ወደፊት ይኖራል ብዬ ተስፋ አደርጋለሁ ብሏል ኒስ በዘንድሮ የውድድር አመት 12ኛ ደረጃ ላይ ነው የሚገኘው ጥሩ የሚባል ብቃትንም ያሳያ ይገኛል ፓትሪክ ቪየራን ካላፊነት ማሰናበታቸው ይታወቃል የዊሊያም ሳሊባ ወደዚህ ክለብ ማምራት ቡድኑን ምን ያክል ይጠቅማል የሚለው ጉዳይ ይተበቃል ኬቨን ደብሮይነ በማንቸስተር ሲቲ የቀረበለትን የውል አድስልን ጥያቄ ውድቅ ማድረጉን የተነገረው የ29 አመቱ ቤልጅየም አማካኝ በኢታዱ ክለብ በቀረበለት ያዲሱ ልቅድ ደስተኛ ለመሆኑ ነው በዋነኝነት በመክንያትነት የተጠቀሰው በሳምንት ከ300000 ፓውንድ በላይ የሚያስገኝለት ደሞዝ እስከ 2023 የሚያቆይም ውል አለው ከሲቲ ጋር ደብሮይነ ነገር ግን ለክለቡ ውጤታማነት ከሚያበረክተው አስተዋጽኦ አንጻር ከአለም ከፍተኛ ተከፋይ ተጫዋቾች ተርታ የሚያሰልፈው ውል እንዲቀርብለት ለክለቡ ሐላፊዎች መናገሩም ተሰምቷል ስለዚህ ምናልባት የደብሮይነ በማንቸስተር ሲቲ ውሌን አላራዘመም ያለበት ምክንያት ከገንዘብ ጋር ሳይሆን እንደማይቀር ተነግሯል አንዳንድ አስተያየት ሰጪዎች ደግሞ ወደ ባርሴሎና አሊያም ወደ ሪያል ማድሪድ አመርቶ የመጮት ፍላጎት ሊኖር ይችላልም ይያሉንም ይገኙት ፖል 15 ከጀርመኑ ክለብ ቮልፍስቡርግ ነበር ማንቸስተር ሲቲን የተቀላቀለው እስካሁን 240 ጨዋታዎችን አድርጎ 60 ገቦችን አስቆጥሮ 101 ጎል የሆኑ ኳሶችን ለጓደኞቹ አመሻሽቶ አቀብሏል ሲቲ ሁለት የፕሪሚየር ሊግ ዋንጫዎችን በፔፕ ጓርዲዮላ ስር ሲያሳካ የቡድኑ ወሳኝና ቁልፍ ተጫዋች መሆኑን ተመልክተናል የኤፍኤ ካፕ ዋንጫዎችን ጨምሮ በአጠቃላይ 8 ዋንጫዎችን ማሳካት ችሏል ኦሊቪየ ጂሩን በጥር የዝውውር መስኮት አሁን በተከፈተው የዝውውር መስኮት የሞሰድ ፍላጎት እንዳለው እየተነገረ ነው የሚገኘው ይሄንን እያለው በዋንኝነት
እንግዲህ አንድሪያ ፒርሎ ነው የ34 አመቱን ፈረንሳይ አጥቂ ዩቬንቱስን ጨምሮ የትልልቅ የአውሮፓ ክለቦች እየፈለጉት ነው የሚገኙት በጥር የዝውውር መስኮት ማስፈረም የሚፈልግ ካለ ለቼልሲ ተወሰነ ገንዘብ ይከፍላል ያማየውን ከሆነ ግን ከእንግሊዝ ውጪ ያሉ ክለቦች ጋር ተደራድሮ ቅድመ ኮንትራት መፈራረም ይችላል በውድድር አመቱ መጠናቀቂያ ከቼልሲ ጋር ያለው ውል ስለሚጠናቀቅ በቦስማን ህግ ወዴትኛውም ክለብ ማምራት ይችላል በ2018 የጥሩ ዝውውር መስኮት ነበር ወደ ቼልሲ ያመራው 103 ጨዋታዎችን አከናውኑ 37 ግቦችን አስቆጥሯል ጂሩ አሰልጣኝ ፍራንክ ላምፓርድ ግን በክለቡ እንዲቆይ ፍላጎት እንዳለው የተነገረ ነው